ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆያለሁ በመጀመሪያም የኢትዮጵያ የፋይናንስ ልክ ከአለም ባንክ ና ከአለም አቀፉ የገንዘብ ተቋም ይምኤፍ ኃላፊዎች ጋር ለአንድ ሳምንት ሲያደርግ የቆየ ውይይት ተጠናቀቀ በገንዘብ ሚኒስትሩ አቶ አህመድ ሽዴ በብሔራዊ ባንክ ገዢ ማሞ ምረቱ የተመራው ልክ ከአለም ባንክ ና ከአለም አቀፉ የገንዘብ ተቋም ይምኤፍ ዳይሬክተሮች ጋር ሲያደርግ የነበረው ውይይት ተጠናቋል የፋይናንስ ልኩ በቆይታው ከዓለም አቀፉ የገንዘብ ተቋም ይምኤፍ ዳይሬክተር ክሪስታሊና ጆርጄቫ ሉካና ሉካቸው ጋር ምክክር አድርገዋል የተደረገው ውይይት ኢትዮጵያ የሚያስፈልጋትን የልማትና ሰብአዊ ድጋፍ ለማግኘት የሚያስችል መሆኑን በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ በትዊተር ገጻቸው ጠቁመዋል በመጪው ክረምት ወደ ውጭ የሚላክ አቮካዶ ምርት የሚሰጡ 2 ሚሊዮን ችግኞች ለመትከል ዝግጅት እየተጠናቀቀ መሆኑን የኦሮሚያ ግብርና ቢሮ አስታወቀ በክልሉ ግብርና ቢሮ የአትክልትና ፍራፍሬ ዘርፍ ምክትል ኃላፊ መሐመድ ሳኒ አሚን እንደገለጹት በክልሉ ሙዝና አቮካዶ በስፋትና በጥራት ተመርቶ ለውጭ ገበያ እንዲውል የሚሰራ ኢኒሽቲቭ ተቀርጾ ወደ ስራ ተገብቷል በዚህም ከፍተኛ ምርት የሚሰጥና ለውጭ ንግድ የሚውል አቮካዶ እየተመረተ ወደ ውጭ እየተላከ መሆኑን ገልጸዋል በተለይም ኢኒሼቲቭ ከተጀመረበት ጊዜ ጀምሮ ባለፉት አራት ዓመታት አቮካዶን በ10 ሄክታር መሬት ላይ ማልማት መቻሉን አክለዋል የመርሃ ግብሩን አካል የሆነና በመጪው ክረምት የአቮካዶ ምርት ማስፋፊያ ኢኒሽቲቭ በ400 ሄክታር መሬት ላይ የሚተከል 2 ሚሊዮን የአቮካዶ ችግኝ ዝግጅት ላይ መሆኑንም ገልጸዋል በስፔን እስራኤል መካከለኛው ምስራቅ ቻይናና ህንድ ደግሞ የአቮካዶ ምርቶች የሚላክባቸው ሀገራት መሆኑንና በሌሎቹም ሀገራት ተፈላጊነቱ እየጨመረ መምጣቱን አመላክተዋል በበጀት ዓመቱ 3000 ኩንታል የአቮካዶ ምርት ወደ ውጭ መላኩንና በቀጣይ ዓመትም የምርቱን መዳረሻ ሀገራት በማስፋት የሚላከውን ምርት በጥፍ ለማሳደግ እየተሰራ መሆኑንም ሀላፊው ለኢትዮጵያ ዜና አገልግሎት ድርጅት ገልጸዋል በመጨረሻም ከውጭ የፎርድ ሞተር ኩባንያ በካናዳ ኦንትሪዮ የሚገኘውን የኦክቪል መኪና መገጣጠሚያ ፋብሪካን ወደ ኤሌክትሪክ ተሽከርካሪዎች ማምረቻ ሊቀይር ነው ኩባንያው ለሂደቱም 13 ቢሊዮን ዶላር መመደቡን አስታውቋል የኦክቪል ኤሌክትሪክ ተሽከርካሪ ኮምፕሌክስ ተብሎ የሚሰየመው በ200 ሄክታር መሬት ላይ ያረፈው ፋብሪካው በ2024 ሁለተኛ ሩብ ዓመት ለሰሜን አሜሪካ ገበያ የኤሌክትሪክ ተሽከርካሪዎችን ከማምረቱ በፊት የፋብሪካውን መሳሪያዎች የመቀየርና የማዛመን ስራ ይሰራል ተብሏል ይህ ሂደትም ስድስት ወራት እንደሚወስድ ይጠበቃል የፎርድ የኤሌክትሪክ ተሽከርካሪዎች ማኒፋክቸሪንግ ዳይሬክተር የሆኑት ዴቭ ናይኪ ለጋዜጠኞች እንደተናገሩት የአዲሱን ትውልድ ማኒፋክቸሪንግ በፍጥነት ለማዘጋጀት መሬቱን ህንፃዎቹንና መንገዶቹን ጨምሮ ሁሉ ሁሉም መሰረተ ልማቶች እንደገና እንጠቀማለን ብለዋል በኦክቪል የሚደረገው ለውጥ ሶስት ሱቆችን ወደ አንድ ማዋሃድና የባትሪ ጥቅል መገጣጠምን ያካትታል ሲል ፎርድ ተናግሯል ተቋሙ በኬንታኪ ውስጥ እየተገነባ ካለው የባትሪ ፋብሪካ ለሴሎችን እንደሚጠቀምም ተገልጿል የኦክቪል መልሶ ግንባታ ሲጠናቀቅ የኩባንያው የመጀመሪያው ሙሉ ለሙሉ የተለወጠ የመኪና መገጣጠሚያ ፋብሪካ ይሆናልም ተብሏል ኩባንያው በ2026 መጨረሻ 2 ሚሊዮን የኤሌክትሪክ ተሽከርካሪዎችን የማምረት አቅም እንዲኖረውም ታቅዷል ሲል የዘገበው የሲኤንቢሲ ነው ተመልካቾቻችን ለሳቱ ያዝናቸው የቢዝነስ ዜናዎች እነዚህ ነበሩ ከዜናዎቹ ጋር ዘመን በየነ አብራችሁ ቆይታ አደረኩ መልካም ቆይታ